ሐምሌ 17 ቀን 2014 ዓመተ ምህረት የወይዘሮ የሺ ጫኒ አጭር ህይወት ታሪክ። ወይዘሮ የሺ ጫኒ ከአባታቸው ከአቶ ጫኒ ወልደ ገብርኤልና ከእናታቸው ከወይዘሮ ጀማን ቀንሴ በ1917 ዓመተ ምህረት በድሮ አጠራር በጉራጌ አውራጃ ልዩ ስሙ ደነቦ በሚባለው ስፍራ ተወለዱ። በትዳርም ከአቶ አብሽሮ ፎርጌ ጋር ጋብቻ መስርተው 9 ልጆችን አፍርተዋል። ከልጆቻቸው 41 የልጅ ልጅ፣ 59 የልጅ ልጅ አይተዋል። ወይዘሮ የሺ ጫኒ በህይወት ዘመናቸው በጣም ታታሪ፣ ደግ፣ ከአካባቢው ህብረተሰብ ጋር ተግባቢ፣ ተጫዋችና ጨዋታ አዋቂ ነበሩ። ወይዘሮ የሺ ጫኒ ሁሉንም ልጆችን፣ የልጆችን ጎረቤቶች፣ ጎረቤቶችን፣ ሀገሩን ሁሉ መርቄያለሁ፣ እናንተም መርቁልኝ ብለዋል። በተለይም ወይዘሮ መቅደስ በቀለ እስካሁን በህይወት እንድቆይ አርጋኛለችና መርቄያታለሁ፣ መርቁልኝ። ወይዘሮ ሻይና ልጆቿን መርቄያለሁ፣ መርቁልኝ ብለዋል። ወይዘሮ የሺ ጫኒ ባደረባቸው ህመም በህክምና ሲረዱ ቆይተው በተወለዱ በ97 ዓመታቸው ከዚህ ዓለም ተለይተዋል። መቼም የሰው ልጅ መጨረሻው ይኸው ነውና ወደ ፈጣሪያቸው ሄደዋል። ለልጆቻቸው፣ ለቤተሰቦቻቸው ሁሉ መጽናናትን እንመኛለን። በለቅሶ ወይም ከሶስት ቀን በላይ ማንም እንዳይቀመጥ ብለዋል። ከጎናችን ሆናችሁ ላጽናናችሁን እዚህም ከሀገር ውጭም ላላችሁ አመሰግናለሁ፣ ፈጣሪን አመሰግናለሁ እና ለመረኳቸው ለልጆቼ ሁሉ ላካበቡኝ ሁሉ ቅቤ ቀቡልኝ፣ መርቁልኝ፣ እሳ ሲሰሩልኝ ብለዋል። ለቤተሰቦቻቸው መጽናናትን እንመኛለን። ችን በጣም ጥሩ ነበረች። ደክማ ሳድካናለች። በተለይ አያ ጭና ወደ ዘብዳር ድረስ ቆጮ የሸጠች ለኛ በሚገባ ሳድካናለች። ጥሩ ቀጪ ነበረች። ዲስፕሊን ይዘን እንድናርጋለች። እና እዚህ ሰፈሩ ጠብቃ ብዙ ችግር ነበር። ችግሩን ሁሉ ይችላ ለዚህ አብቅታናለች። እና መካሪያችን ነበረች። በጣም ጥሩ እናት ነበረች። እና ከዛም አዲስ አበባ ወጥተን እንጀራ ተጋግራለች። እንጀራውን እንሸጣለን። ዳቦ ጋግራ ደግሞ ዳቦውን ስጄ ሸጥ ነበር። እና በዚህ ሁኔታ አድርጋ በደንብ ነው ያሳደገችኝ። እኔ ሸጥ ነበረ። ቆሎ ቆልታ ደግሞ ቆሎውን ገበያ ላይ አውጥቼ ሸጥ ነበር። እና ይህ ሁሉ ደግማ ለፍታ አሳድጋኛለች። እና በዚህ ነው መቼስ እናታችን ወደፊትም ቢሆን እናመሰግናታለን። ያው እንደተባለው ጥሩ አሳዳጊ እናት ነበረች፣ ቀጪም ነበረች፣ መልካም እናት ናት። ምንም ለእናትነት ሁሉም የተሟላ እውቀት ነበራት። በጨዋታዋም፣ በደስታም፣ በሁሉ ነገር የተመቻቸች እናት ነበረች። በስራም ስራ ትንሹም ትልቁም አትንቅም። ሁሉ ነገር እየሰራች ለእኛ ትልቅ ያው ያለንበት ደረጃ እንድንደርስ አድርጋለች። ስለዚህ በጣም ጥሩ እናት ናት። ያው ድሮ በፊት ገበያ ብትሄድ እኛን ስራ እንድንሰራ ታዘናለች። የታዘዝነው ስራ ሰርተን እንጠብቃት ነበረ። ማንኛውም ስራ ብትሰጠን የሴቱም የወንዱም የሰጠችን ስራ ሰርተን እንጠብቃታለን። ስትገባም ያ ስራ በማየቷ በጣም ደስ ይላት ነበር፣ እኛም ደስተኛ ነበርን። ካጠፋን ደግሞ ያው በደንብ ትቀጣናለች። ደስ የሚል ቅጣት ነው። ከዛ ታርመን ወደ ስራው እንለወጥ ነበረ። ይኸው ነው። እናመሰግናለን።
ነው እናታችን ከሁሉም እናት በጣም የልጆቿ ደራሽ ነች ልጆቿ ተወዳለች ልጆቿ ደግሞ ተመክራለች አጥፋን ደግሞ ተቀጣናለች አረቄ ደግሞ ባህላዊ አረቄ አውጥታ እኛን ሸጣለን ጠላ ተጠምቃለች እንሸጣለን እንደገና ደግሞ ከዚህ ቆጮ ትሰራለች ገበያ ተሸክመን እንሸጣለን ሽጠን ብሯን እንሰጣለን እሷ ደግሞ በጣም ልጆቼን አምራ ትንከባከባለች ጥሩ እናት ነበረችን በጣም ከሁሉ እናት በጣም የኛ እናት በጣም ትልቅ አጫዎች ታዝናናን ነበር ትመክረን ነበር በጣም ጥሩ እናት ነበረችን እናመሰግናለን ያው ሁሉም ነገር ተናግረዋል እናታችን ተነግረው ማያልቅ ትዝታ አላት በጣም ብዙ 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 ትዝታና ብዙ ደካማ ብዙ ደክማ አሳልፋለች ልጆቿ ከደረሱላት በኋላ ነው ከዛ በፊት ግን አንድ ጋቢ ሰንጥቃ ከአባቴ ጋራ ለሁለት እንደለበሱ ታሪክ ተነግረኝ ነበር አንድ ጋቢ ገዝተው ለሁለት እንደለብሱ በሱ ሁሉ ነገር እንዳሳለፉ እሷም አይዞ እንዳለች እሱም ታታሪ ስለነበረ አንድም ቀን የሰው ሀቅ የሚባል ነገር እንዳንጠቀም የሰው ገንዘብ እንዳንወስድ የሰው ነገር እንዳንከጅል አካባቢ እንኳን የሆነ ፕሮግራም ቢኖር እኛ የሰው ቤት ሄደን የሰው ነገር እንዳንጠቀም በቤት ቅድሚያ አዘጋጅታ ያንን እንድንጠቀም ነበር ያሳደገችና እንደዛ ስላስተማረችን አሁንም እኛም ልጆቻችንም ጥሩ ልጆች ጨዋ ልጆች ልናፈራ ይቻልነው የእናታችን መሰረት ስለሆነ እናታችን በጣም ጥሩ እናት ነበር እኔ የእናቴን ሁለታ ገልጬ ስለማልችለው እግዚአብሔር በገነት ያኑረን እንሱ እንዳሉት እናማ ያው እናታችን በጣም ደክማለች ለጥሩ ሁሉ ያደረገች እንሷ ካባታች ስለዚህ ለፍታ ደክማለች ለዚህም ወለደች ተጥሩ ለዚህ ሆነለች ማማ አሳድጋናለች በጣም ደግ ሰው ነበረች ብዙ ነገር ተመረናል ዚዲዚ እስከ 8ኛ ክላስ ተመረኛለች ማማ በጣም ተጫዋች ነበረች ብዙ ነገር ትቀልዳለች እየቀለደች ነው ብዙ ነገር ነግረ ቁም ነገርም መንገር ተፈለገች ቁጭ አርጋ እንትወጥ ነበር ምክሯም ጠቅሞኛል በጣም አመሰግናታለሁ ነፍሷን በገነት ያኑርልን በጣም ጎበዝ እናትም አያትም ነበረች በማጣት ከብቶናል እድለኛም ነች ብዙ ነገር አይታለች ተጫዋች ድሚያውም እዚህ ድረስ የመጣው አትጨናነቅም ነበር ሁሉንም ነገር ስለምቀልጽ ስለምትና ስለምታዝናና እሷም ዛሬ ተዝናንታ ነበር የምትኖረው ቀልጿም ስለታዝናናለች ጎበዝ አይነት ነበረች አመሰግናለሁ በጣም ጥሩ ነበር እንግዲህ ለመጀመሪያ በእውነት እናታችን ያው ሴት መጨረሻ ላይ ነው ወለደችው እኛ ያው የሴቱን ስራ እንሰራ ነበር ምክር ትሰጠን ነበረ ሁሉም ነገር በእርግጥ ዲስፕሊን በዲስፕሊን ያሳደጉን እናታችን አባታችን ቢሆን በጣም በስነ ስርዓት ሰው ቤት ሄደን መጨፈር ሳይሆን ስራ በደንብ አስለምደውናል እና በእውነት አባታችን አናጼ ነበረ ጥሩ የሚሰራ አባት ነበረ ብዙ ጊዜ አገር አሁን አማኑኤል ቤተክርስቲያን ሰርተዋል ሚካኤል ሰርተዋል ሌሎችም ጋር ሰርተዋል እሷም የሱ ተከታይ ሆና እኛን በሚገባ አሳድገናለች እናመሰግናታለን ለወደፊትም ቢሆን ጥሩ አሳዳጊ ነች እኛም ልጆቻችን በእሷ በተቀረጸው መሰረት እኛም እናሳድጋለን እያሳደግን ነው እናመሰግናለን